የሚኒስትሮች ምክር ቤት የ2015 በጀት ዓመት የፌዴራል መንግስት ረቂቅ በጀት 786.61 ቢሊዮን ብር እንዲሆን ውሳኔ አሳልፏል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 9ኛ መደበኛ ስብሰባ በ2015 የፌዴራል መንግስት ረቂቅ በጀት ላይ ተወያይቶ ነው ውሳኔውን ያሳለፈው። የፌዴራል መንግስት የ2015 በጀት ዓመት የበጀት ዝግጅት በ10 ዓመቱ መሪ የልማት እቅድ የተቀመጡ ግቦችን ከማስፈጸም አኳያ የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ከማቋቋም፣ ቀጣይ የማህበራዊና ኢኮኖሚ ትራንስፎርሜሽን አቅጣጫዎችና አላማዎችን ማሳካት ማዕከል በማድረግ እንዲሁም የ2015-2019 የመካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፉን መሰረት በማድረግ ተዘጋጅቶ የቀረበ መሆኑም ተመላክቷል። በዚህም መሰረት ለ2015 በጀት ዓመት ለመደበኛ ወጪ ብር 347.12 ቢሊየን፣ ለካፒታል ወጪ ብር 218.11 ቢሊየን እንዲሁም ለክልል መንግስታት ድጋፍ ብር 209.38 ቢሊዮን እና ለዘላቂ ልማት ግቦች ማስፈጸሚያ ብር 12 ቢሊዮን የተያዘ ሲሆን አጠቃላይ የፌዴራል መንግስት የ2015 ረቂቅ በጀት 786.61 ቢሊዮን ብር ሆኖ ቀርቧል። ከ2014 በጀት ዓመት በጀት ጋር ሲነጻጸር የብር 111.94 ቢሊዮን ወይም የ16.59% እድገት አሳይቷል። ምክር ቤቱም በቀረበለት የፌዴራል መንግስት የ2015 ረቂቅ በጀት ላይ በስፋት ከተወያየ በኋላ ግብአቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት የተለያዩ ሹመቶችን ሰጥተዋል። በዚህም መሰረት አምባሳደር ሬድዋን ሁሴን የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ሆነዋል። አቶ ሄኖክ ወርቁ የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር፣ አቶ ካሊድ አብዱራህማን በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና መሰረተ ልማት ሚኒስትር ዴኤታ ሆነው ተሹመዋል። በተጨማሪም ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር፣ አቶ አበራ ታደሰ የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ሆነው ሹመታቸው እንዲጸድቅ ለህዝብ ተወካዮች ምክር ቤትም ጠይቀዋል።